ረጅሙን መንገድ አድካሚውን ጉዞ ያለመታከት ያሽከረክሩበታል። ሀገር የምትገለገለባቸው ግብአቶች ይጓጓዝበታል ይመላለስበታል። የውጭ ምንዛሬ የሚያስገኙ የሀገር ውስጥ ምርቶች ይሽጋገሩበታል። ይህ የምስራቁ በር የሀገሪቱ ኮሪደር የሆነው መስመር ችግር እንዳይደርስበት፣ አጥፊዎች የጥፋት ተግባራቸው እንዳይፈጽሙበት፣ በተሽከርካሪዎችና በአሽከርካሪዎች ላይ ጉዳት እንዳያደርሱ የመጠበቁ ተግባር የመንገድ ደህንነቱን የማረጋገጥ ኃላፊነት በፌደራል ፖሊስ አባላትና በአፋር ክልል የፖሊስ አባላት ይከናወናል። ረጅሙን የጉዞ መስመር የሚያካልለው የአፋር ክልልም ቀጠናው የተረጋጋና ሰላማዊ እንቅስቃሴ እንዲኖረው ከማስቻል ባለፈ የክልሉን ሰላም የማስጠበቁ ሚና በመወጣት በኩል የክልሉ ፖሊስ አበርክቶ የጎላ ሆኗል። ከጅቡቲ ተነስቶ አዲስ አበባ የሚገባው የኢኮኖሚ ዋነኛ መስመር በዚህ በክልሉ ነው ረጅሙን መስመር የሚያቋርጠው። ከዚያ አኳያ ከፌደራል ጸጥታ ኃይል ጋር ተቀናጅተን የምንሰራበት የዚህ መንገድ ሰላምና ደህንነት ከማረጋገጥ አንጻር የሚሰሩ ስራዎች አሉ። አፋር በሰላም የሚታወቀበት ዋነኛው ምክንያት ፖሊስና ህዝብ አንድ ላይ ሆኖ ስለሰራ ነው። ፖሊስ በትክክል ባይሰራ፣ ኃላፊነቱን ባይወጣ፣ ህዝቡ ደግሞ የነበረው ባህል ባያስከትል ቢሆን ኖሮ ይህንን ሰላም አይመጣም ነበር። ዋናው ወሳኝ ህዝብ ነው። ፖሊስ እየተወሰነ ነው። ፖሊስ የሚሰራው ስራ ከነሱ ጎርን አንድ ነገር ሰጎለዎች ሲመታ ህዝቡ ራሱ ይዞ ነው ወደ ፖሊስ የሚጠራው። የክልሉ ፖሊስ ቀድሞ የጥፋት ውጥኖችን በማክሸፍ የሽብር ተግባር ለመፈጸም የሚንቀሳቀሱ ኃይሎችን በመግታት በተለይም ደግሞ የአሸባሪው የህወሓት አባላት በክልሉ በኩል ለማምለጥ ያደረጉትን ሙከራ በተደጋጋሚ ማክሸፍ ችሏል። በእኛ አካባቢ አድርጎ ጁንታው ሾልኮ እንዳይወጣ ከማድረግ አኳያ የተሰሩ ስራዎች አሉ። ህብረተሰቡን አዌርነስ በመፍጠር አካባቢውን ነቅቶ እንዲጠብቅ ከማድረግ አኳያ ብዙ ስራዎች ተሰርተዋል። የዛም ስራ ውጤት ደግሞ በተግባር ህብረተሰቡ አካባቢውን ነቅቶ በመጠበቁ በእኛ በኩል እነዚህ ኃይሎች ሾልኮ እንዳይሄዱ የማድረግ ስራ ውጤታማ የሆነበት ሁኔታ ነው ያለው። የወንጀል መከላከል አቅሙን በማዳበር አገልግሎት አሰጣጡን የተሻለ ለማድረግ የአደረጃጀት ስራዎችን በማከናወን መካከለኛ አመራሩን ክህሎት በማሳደግ አሰልጥኖ የማሰማራት ተግባራትን በማከናወን ላይ ይገኛል። የማዕረግ እድገት የጊዜ ቆይታቸው ለሸፈኑ አመራሮችም የክልሉ ፖሊስ ኮሚሽን ማዕረግ ሰጥቷል። በአመራርነት ሲያሰለጥናቸው የቆዩ የመካከለኛ አመራር መኮንኖችንም ሰሞኑን አስመርቋል። በስራቸው ጠንካራ የሆኑ የቆይታ ጊዜያቸው የጨረሱ ወደ መካከለኛ አመራርነት መምጣት ያለባቸውን ደግሞ ክልሉ ባወጣው ክራይቴሪያ መሰረት ተወዳድረው ፈተናውን ያለፉትን ደግሞ የአመራር ስልጠና በመስጠት የማስመረቅ ስራ ነው የሰራ ነው። ይሄንን ማድረግ ደግሞ ሞር ያነሳሰናል፣ ሞር ደግሞ የተሻለ ስራ እንድንሰራ ያነሳሰናል ማለት ነው። እኔ ብቻ ሳይሆን 14 ዓመት 15 ዓመት አካባቢ ቀጣይ ማድረግ ሲያገኙ የቆዩ ብዙ የፖሊስ መኮንኖች ስላሉ ለእነሱም ከፍተኛ የሆነ ተነሳሽነት እና ቁርጠኝነት የሚሰጥ ማድረግ ነው ብዬ እገልጻለሁ። ካለው ከነበረው ጥንካሬ ይልቅ የበለጠ ጥንካሬ እንድናገኝ ያደርገናል፣ መበረታታ ይሆናል። በሰራዊቱ ላይ የሚፈጥረው ትልቅ ተነሳሽነት አለ። ምክንያቱም የሰራ ሰው ተስፋ እንዳለው፣ ማንም ሰው ደክሞ እንደማይቀር ደክሞ የድካም ውጤቱን አቅሙን አጠናክሮ የተሻለ ደረጃ ላይ መድረስ እንደሚችል ትልቅ መልእክት አለው በሰራዊቱ ውስጥ። እስካሁን በነበረው የቅድመ ምርጫ ዝግጅት ሂደት ሰላማዊ ሆኖ እንዲከናወን በክልሉ ባሉ ምርጫ ጣቢያዎች የምርጫ ቁሳቁስ አጅቦ በማጓጓዝ ጥበቃ በማድረግ የፌደራል ፖሊስና የክልሉ ፖሊስ አባላት በትብብር ስራዎችን አከናውነዋል። ነገ ሰኞ ለሚደረጉ ሀገራዊ ምርጫ
አስፈላጊውን ዝግጅት ማድረጋቸውም ተነስተዋል። ለአባሎቻችን ለአማራሮቻችን የምርጫ ስነ ምግባር ስልጠና ሰጥተናል። እያንዳንዱ ምርጫ ጣቢያ የሚሄድ አባል ብቻ አይደለም፣ ለሚኒሻውም በእጁ የምርጫ ስነ ምግባር በአፋርኛ ተተርጉሞ ሰጥቶታል። ለእያንዳንዱ አባላችን በየምርጫ ጣቢያ ለተመደቡ አባላችን አድርሰናል ይህንን ዶክመንት። ስልጠናም እዚህ ሰጥተንበታል፣ ወደ ክልሉ አምጥተናቸው ማለት ነው። ስለዚህ ከዚህ አኳያ በቂ ዝግጅት አድርገንበታል። የፌዴራል ፖሊስ ማገዝ ያለበት ቦታ ካለ እኛም ገብተን እናግዝ መሆናችንን ገልጸንላቸዋል። በመሰረቱ እነሱ ናቸው አሁን የተረከቡት። እጀባም ያስፈልጋቸው ቦታው ላይ እጀባ ያደረግንላቸው ናቸው።